እግዚአብሔር መልካም አምላክ ነው። እግዚአብሔር መልካም አምላክ ነው። ጌታ ኢየሱስ የተባረከ ይሁን። በጣም ሌሊቱን ሙሉ ስንጸልይ ያደር ነው። እኔ ኦልሬዲ አልተኛውም። በዚሁ ነው ቀጥታ ወደ እናንተ ላይቭ የገባሁት፣ ቢኮዝ እግዚአብሔር ስለተናገረኝ። እግዚአብሔር መልካም ነው። ደግሞም በመከራ ቀን መሸሸጊያ እርሱና እርሱ ብቻ ነው፣ ሌላ ማንም የለም። የምንሸሸግበት ማምለጫ አለታችን። አይኖቼን ወደ ተራራ አነሳው እንዳለ ዳዊት፣ ረዳቴ ግን ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ አይደለምን? እንዳለ ረዳታችን በተራሮች ላይ አይደሉም። ረዳታችን ከነገስታት ዘንድ አይደለም። ረዳታችን ከሳይንቲስቶች ዘንድ አይደለም። ረዳታችን ያለው ሰማይና ምድርን ከሰራ ከሕያው ከእግዚአብሔር ዘንድ ነው ያለው። ወዳጆቼ በእግዚአብሔር ፊት ራሳችንን አዋርደን ብንጸልይ እግዚአብሔር ሊራራልን፣ እግዚአብሔር ይህንን መርገም ይህንን መቅሰፍት ከምድራችን ሊያነሳ፣ እግዚአብሔር የታመነ አምላክ ስለሆነ ይችላል። እግዚአብሔር አምነዋለሁ። ይችላል፣ ይችላል። የሰማይ አምላክ እግዚአብሔር ይችላል፣ ይችላል። እግዚአብሔር የእንደገና አምላክ ስለሆነ ይችላል። ሀሌሉያ፣ ሀሌሉያ። በእውነት ሌሊቱን ሙሉ ስንጮህ ነው ያደር። ሕዝቤ ራሱን አዋርዶ በፊቴ ቢቀርብ ብለሃል። የሰማይ አምላክ ጌታ እግዚአብሔር ሆይ ራሳችንን በፊት እናዋርዳለን። የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ መተላለፋችን በዛ ከእኛ ኃጢአትና በደል የተነሳ እግዚአብሔር ሆይ ይህ ሁሉ ሆኗልና፣ አባቴና አምላኬ እግዚአብሔር ሆይ በልጅ በክርስቶስ ኢየሱስ ደም ይቅር እንድትለን እግዚአብሔር ሆይ እንደገና እንድትራራ፣ ለነገስታቶች እንድትራራ፣ ለሀያላኖች እንድትራራ፣ ለምድሪቱ እንድትራራ፣ ለእንስሳቶች እንድትራራ። አባ የኔ ጌታ አማኑኤል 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 በቃ እንድትል ጌታ ሆይ አባት ሆይ ባሮች በፊት እንጨዋለን። ጌታ ሆይ አባት ሆይ ባሮች በፊት እንጨዋለን። ጌታ ሆይ ይቅር እንድትል አባ ምድራችን እንድትጎበኝ ሕዝብን ነፃ እንድታወጣ አባ እንለምናለን። የእስራኤል ቅዱስ ስምህ በአሕዛብ መካከል የተፈራ ድንቅና ተአምራትን የምታደርግ የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ የኪዳን ሕዝብህን ለመላገጫ አሳልፈ የማትሰጥ ጻድቁ አባታችን እንለምናለን። ቅዱስ አባታችን እንለምናለን። የድንግል ማርያም ልጅ አማኑኤል እንለምንሃለን። መድኃኔ ዓለም እንለምንሃለን። ቸሩ ጌታ እንለምንሃለን። አብ አባት ሆይ እንለምንሃለን። በልጅ በክርስቶስ ኢየሱስ ስም ጣልቃ እንድትገባ ሞት ይብቃ ጌታ ሆይ፣ መከራ ይብቃ ጌታ ሆይ። አባ በፊት አለን እየጨውን ጌታ ሆይ ደከመን ጌታ ሆይ የኃጢአታችን ውጤት ነው ጌታ ሆይ በደልን። አባ በሰማይና በምድር መካከል አንተን በደልን ጌታ ሆይ አንተን አሳዘንን። አባ ሌላ ማንንም አልበደልንም ጌታ ሆይ ክቡር የሆነውን የልጅን የክርስቶስን ደም አክፋፋን ጌታ ሆይ ይቅር በለን ጌታ ሆይ እንደገና አራራልን ጌታ ሆይ አባ ደከመን። አባ ደከመን ጌታ ሆይ ህዝቡ ደካማ ነው ጌታ ሆይ ህዝቡ አቅም የለውም ጌታ ሆይ ለምድሪቱ እንድትራራ አባት ሆይ እንለምናለን ጌታ ሆይ በደልን በፊት ጌታ ሆይ ኃጢአት አደረግን ጌታ ሆይ በሰማይና በምድር መካከል አንተን ብቻ በደልን ጌታ ሆይ አንተን ብቻ ሳዘንን ጌታ ሆይ ይቅር በለን ጌታ ሆይ ራራልን አባ ምሕረት አድርግልን አባ አባ ለአዛውንቶች ራራ ጌታ ሆይ ለእናቶች ራራ ጌታ ሆይ ለጨቅላዎች ራራ አባት ሆይ እኛ ባሪዎች አባቶ የራሳችንን በፊት አዋርደን እንጸልያለን ጌታ ሆይ
አባባቱ ይቅር በለን ጌታ ሆይ፣ ነገሥታቶችን ይቅር በል ጌታ ሆይ፣ ምድሪቷን ፈውስ። አየሩ የተፈወሰ ይሁን ጌታ ሆይ፣ ውሃው ይፈወስ አባ፣ ተራሮች ይፈወሱ፣ እንስሳቶች ይፈወሱ ጌታ ሆይ። መተላለፋችንን ይቅር በል፣ ኃጢአታችንን ይቅር በል፣ በደላችንን ይቅር በል። እስራኤል ቅዱስ ጌታ እግዚአብሔር ሆይ ስለ ወገኑ የሚሟገት ጌታሽ አምላክሽ እግዚአብሔር እንደዚህ ይላል፣ የሚያንገዳግድሽን ጽዋ ከእጅሽ ላይ ወስጄዋለሁ፣ ደግመሽ ከእንግዲህ ወዲህ አትጠጪውም ብለሃል። ስለ ኢየሩሳሌም አባባቶ የተስፋ ቃል ልካሃል ጌታ ሆይ። ያለችበትን መከራ፣ ያለችበትን ሐዘን፣ ያለችበትን ሸለቆ፣ የከበዳትን ቀንበር ተመልክተ ባሪያህን ኢሳይያስ ልክ እንደተናገርከው ስለ ወገኑ የሚሟገት ጌታሽ አምላክሽ እግዚአብሔር እንደዚህ ይላል፣ የሚያንገዳግድሽን ጽዋ፣ ያደከመሽን ጽዋ፣ ያንከራተተሽን ያን የመርገም ጽዋ፣ ያንን የኃጢአት ጽዋ፣ ያንን የመቅሰፍት ጽዋ ከእጅሽ ላይ ወስጄዋለሁ፣ ደግመሽ ከእንግዲህ ወዲያ አትጠጪውም ብላል አባ። አባ በቃን ጌታ ሆይ፣ ደከመን ጌታ ሆይ፣ ደከመን አባት ሆይ፣ ደከመን ጌታ ሆይ፣ እኛ አንችልም ጌታ ሆይ። በእኛ ብርታት በእኛ ጥበብ የሚሆን ነገር አይደለም ጌታ ሆይ። ምድራችንን ፈውስ፣ ዓለማትን ፈውስ፣ ነገሥታቶችን ፈውስ፣ ኃያላንን ፈውስ አባት ሆይ። አየሩ ይፈወስ፣ ምድሪቷ ትፈወስ። የኔ ጌታ አማኑኤል ከአፍ ቃል ጋር እሰራለሁ ብለኛል ጌታ፣ ጣልቃ ገባለሁ ብለኛል ጌታ ሆይ። መተላለፋችን በዛ ጌታ ሆይ፣ ኃጢአታችን በዛ ጌታ ሆይ። አባ ይቅር በል ጌታ ሆይ፣ ልዑል ሆይ ይቅር በል፣ ልዑል ሆይ ይቅር በል። የልጅ ኢየሱስ ደም አባ፣ ያ ክቡር የሆነ ደም አባ፣ ያ የሚፈውስ ደም አባ፣ ያ የሚታደግ ደም አባ፣ ያ የሚሰራ ደም አባ። አባ አባባት ሆይ ለመን ጌታ ሆይ፣ ባክራራ ጌታ ሆይ። ወደኖቼ ባካችሁ እግዚአብሔር ፊት ጸልዩ። እግዚአብሔር በቃ እንዲል፣ ይህንን እርግማን እንዲያነሳ፣ ይህን መቅሰፍት እንዲያነሳ እግዚአብሔር ጣልቃ እንዲገባ። ኢየሩሳሌም ሆይ እንደገና እሰራሻለሁ፣ አንቺም እንደገና ትሰሪያለሽ ብለሃል። ስለ ጽዮን ስም አልልም ብለሃል። አባቴና አምላኬ እግዚአብሔር ሆይ በአንቺ ላይ ደግሞ የተዘጋውን መቃብርሽን እከፍታለሁ ብለሃል። ጌታ ሆይ አባቴ፣ የኔ ጌታ አማኑኤል ባካችሁ እግዚአብሔር ፊት እንጸልይ። ራሳችንን አዋርደን እግዚአብሔር እንደገና ይቅር እንዲል፣ እግዚአብሔር እንዲራራ፣ እግዚአብሔር ምድራችንን እንዲጎበኝ፣ እግዚአብሔር በምሕረቱ በቸርነቱ እግዚአብሔር እንዲያየን። ሃሌሉያ! እግዚአብሔር እንደገና አምላክ ነው። እግዚአብሔር ይቅር የሚል አምላክ ነው። እግዚአብሔር ደዌሽን የሚፈውስ አምላክ ነው። እግዚአብሔር ቀንበርን የሚሰብር አምላክ ነው። ሃሌሉያ! እግዚአብሔር መጽሐፍ ሲናገር ዘዳግም ምዕራፍ 28 ቁጥር 59 ላይ እግዚአብሔር አስፈሪ መቅሰፍት፣ አስጨናቂና ለብዙ ጊዜ የሚቆይ መዓት፣ አሰቃቂና በቀላሉ የማይሄድ ደዌ በአንተና በዘሮች ላይ እልክባቸዋለሁ ይላል። አያችሁ፣ እግዚአብሔር አስፈሪና አሰቃቂ መዓት፣ በቀላሉ የማይሄድ ደዌ ነው የሚለው። አሁን እኮ ጠበብት ነን የሚሉ፣ አዋቂ ነን የሚሉ፣ ሳይንቲስቶች ነን የሚሉ በምንም አይነት በእነሱ በደረሱበት በሳይንሳቸው የልቀት ጥበብ ጥግ ሊፈውሱት ያልቻሉ። ምክንያቱም መጽሐፍ ሲናገር ለብዙ ጊዜ የሚቆይ መዓት ነው የሚለው። ለብዙ ጊዜ የሚቆይ መዓት፣ አሰቃቂና በቀላሉ የማይሄድ ደዌ ይለዋል። በቀላሉ የማይሄድ ደዌ፣ ብድግ ብለው ልክ እንደሌላው በሽታ ሶሉሽን አግኝተውለት የማይፈውሱት ደዌ እንደሆነ በአንተና በዘሮች ላይ እልክባቸዋለሁ ይላል።
እግዚአብሔር ግን ብትመለሱ ንስሐ ብትገቡ ራሳችሁን በፊቴ ብታዋርዱ በሕዝቤ ላይ ሊመጣ ያለውን ይሄንን አሰቃቂ በሽታና ደዌ መቅሰፍት እግዚአብሔር አምላክ እንደሚያነሳው በቃሉ በኩል ተናግሯል። እግዚአብሔር ፈዋሽ ነው። እግዚአብሔር የሚራራ አምላክ ነው። እግዚአብሔር እንደገና አምላክ ነው። እግዚአብሔር እንደገና አምላክ ነው። እግዚአብሔር መልካም ነው። በመከራ ቀን ደግሞ መሸሸጊያ እርሱና እርሱ ብቻ ነው። እግዚአብሔር መሸሸጊያችን እንዲሆን የመጣብንን ደዌ እግዚአብሔር እንዲያነሳ እግዚአብሔር አምላክ ጣልቃ እንዲገባ መጽሐፍ ቅዱስ ሲናገር መዝሙረ ዳዊት 103 ላይ ቁጥር 3 ላይ ኃጢአትሽን ሁሉ ይቅር የሚል ደዌሽን ሁሉ የሚፈውስ ኃጢአትሽን ሁሉ ይቅር የሚል እግዚአብሔር ነው። ደዌሽን ሁሉ የሚፈውስ እግዚአብሔር ነው። ከሸለቆ ሊያወጣሽ የሚችል እግዚአብሔር ነው። ቀንበርን የሚሰብር እግዚአብሔር ነው። የእንደገና አምላክ እግዚአብሔር ስለሆነ እንደገና ሊራራ የሚችል እግዚአብሔር ስለሆነ እንደገና የሚያነሳ እግዚአብሔር ስለሆነ ስለዚህ መጽሐፍ ሲናገር ኃጢአትሽን ሁሉ ይቅር የሚል ስለሚል ባንቺ ላይ የተዘጋውን መቃብርሽን እከፍታለሁ ተብሎ በቃል ተጽፏል። ስለ ጽዮን ዝም አልልም ብለሃል። ስለ ወገኑ የሚሟገት ጌታሽ አምላክሽ እግዚአብሔር እንደዚህ ይላል። ጌታሽ አምላክሽ እግዚአብሔር የትኛው ጌታዬና አምላኬ እግዚአብሔር ስለ ወገኑ የሚሟገት ክርክርሽን የሚፈርድልሽ ከሸለቆ የሚያወጣሽ ቀንበርሽን ደግሞ ሊሰብር የታመነ ልዑል እግዚአብሔር ስሙ በአሕዛብ መካከል የተፈራ የነገሥታት ንጉሥ የአማልክቶች አምላክ የጌቶቹ ጌታ እግዚአብሔር ስለ ወገኑ የሚሟገት ጌታሽ አምላክሽ እግዚአብሔር ከሸለቆ ሊያወጣሽ የታመነው እግዚአብሔር ደዌሽን የሚፈውስ እግዚአብሔር እንደገና ነገሮችሽን መሥራት የሚችል እግዚአብሔር እንደገና አየሮችሽን መፈወስ የሚችል እግዚአብሔር ወንዞችሽን፣ ተራሮችሽን፣ እንስሳቶችሽን ሊፈውስ የሚችል እግዚአብሔር እንደዚህ ይላል፣ የሚያንገዳግድሽን ጽዋ ከእጅሽ ላይ ወስጄዋለሁ፣ ደግመሽ ከእንግዲህ ወዲህ አትጠጪውም። ስለ ወገኑ የሚሟገት ጌታሽ አምላክሽ እግዚአብሔር እንደዚህ ይላል፣ በዚያን ቀን ቀንበሩን ከአንገትሽ ላይ ሰብራለሁ፣ እስራትሽን ደግሞ ሰብረዋለሁ፣ በጣጥሰዋለሁ፣ ደግመሽ ከእንግዲህ ወዲያ ለሌላ ነገር አትገዥም ብለሃል። አባቴና አምላኬ እግዚአብሔር ሆይ እንደገና ጣልቃ እንድትገባ እንደገና እግዚአብሔር ምድራችን የተስፋ ቃል ያላት ምድር ናት። እጆቿን ወደ ሰራዊቱ ወደ እግዚአብሔር እንደምታነሳ ቃልህ ይናገራል። ኢትዮጵያ እጆቿን ወደ እግዚአብሔር ታነሳለች ተብሎ ተጽፏል። እግዚአብሔር ሆይ ይኸው ነገሥታቶች እጆቻችንን ወደ አንተ አንስተዋል። ኃያላንን የሚሉ እጆቻቸውን ወደ አንተ አንስተዋል። ባሮች እግዚአብሔር በአንድነት በመስማማት እጆቻቸውን ወደ አንተ አንስተዋል። የሰማይ አምላክ እግዚአብሔር ሆይ አሁን ጣልቃ እንድትገባ ይህንን ደዌ ከምድራችን ላይ እንድታነሳ በቃ እንድትል ቀንበር እንድትሰብር እስራቶች እንድትበጣጥስ በክርስቶስ ኢየሱስ ስምና ስልጣን እንለምንሃለን። ነው ይህ መቅሰፍት ነው እግዚአብሔር ሆይ ከምድራችን ላይ እንድታነሳ በኢየሱስ ስም እንለምንሃለን። አባቴና አምላኬ እግዚአብሔር ሆይ መጽሐፍ ቅዱስ ሲናገር እንዲህ ይላል፣ የቁጣዬን መቅሰፍት አላመጣም ተመልሼም ኤፍሬምን አላጠፋም ተብሎ ተጽፏል። የቁጣዬን መቅሰፍት አላመጣም ተመልሼም ኤፍሬምን አላጠፋም ብለሃል። እግዚአብሔር ሆይ ከዚህ በኋላ ኃያላኖች እንዳይጠፉ፣ ነገሥታቶች እንዳይጠፉ፣ እግዚአብሔር የአገሬ የኢትዮጵያ ልጆች እንዳይጠፉ እግዚአብሔር ጣልቃ እንድትገባባቸው በሕይወታቸው ላይ በኑሯቸው ላይ ጣልቃ እንድትገባ እግዚአብሔር ቀንበር እንድትሰብር መጽሐፍ ቅዱስ ሲናገር ዘሌዋውያን 26 ቁጥር 21 ላይ በእኔ ላይ አመፅ ብትቀጥሉና ልትታዘዙኝ እንደ ኃጢአታችሁ መጠን ሊቅር እንድላችሁ ወደ እኔ ባትመለሱ ይሄን አደርግባችኋለሁ ብለሃል። እግዚአብሔር ሆይ በሚመለሱ ነፍሳት ላይ እግዚአብሔር እንደገና ልትራራ እንደምትችል እንደገና እግዚአብሔር ቀንበርን ልትሰብር እንደምትችል በቃል ተናግረሃል። አሮንም በሠራው ጥጃ ባደረጉት ነገር እግዚአብሔር ሕዝቡን በመቅሰፍት እንደመታ እግዚአብሔር ቃል ይናገራል። እግዚአብሔር ቀናተኛ አምላክ እንደሆንክ ተናግረሃል። ክብሬን ለሌላ ምስጋናዬን ደግሞ ለተቀረጹ ምስሎች አልሰጥም ብለሃል። የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር አባባቶ እንለምንሃለን በእያንዳንዱ ነገር ላይ አንተ ጣልቃ እንድትገባ